ሰላም እንደምን አላችሁ ተመልካቾቼ እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ ይዤላችሁ የቀረብኩት ቆንጆ የሆነ የቡና ኬክ ያለ ክሬም በኔስካፌ ብቻ እንዴት አድርጌ እንደማዘጋጅ የሚያሳይ ቪዲዮ እና ሁለት አይነት ካፑቺኖ ኬኩን በመንሰራበት እናዘጋጃለን። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት ተጠቀምኳቸው 1 ኩባያ የፍርኖ ዱቄት፣ 2 እንቁላል፣ ሩብ ኩባያ ዘይት፣ 1/3 ኩባያ ወተት፣ 1/3 ኩባያ ስኳር፣ 1 የሾርባ ማንኪያ ቤኪንግ ፓውደር፣ ግማሽ የሻይ ማንኪያ ቫኒላ እና 1 የሾርባ ማንኪያ ቡና ናቸው። ኔስካፌ ነው የምጠቀመው። እንቁላሉ ላይ ስኳሩን ጨምርና በደንብ አድርገን እንመታዋለን። ከዛም ወተቱንና ዘይቱን እንጨምራለን። ቡናው በደንብ እንዲሟሟልኝ የሞቀ ውሃ ጨምርና በደንብ አድርጌ አማስለዋለሁ። 1 የሾርባ ማንኪያ የሞቀ ውሃን የጨመርኩበት። ከዛም ወደ ጎን እሱን አደርግና ዱቄቱንና ቤኪንግ ፓውደሩን እነፋዋለሁ። ዱቄቱን እንዲከነፋው በኋላ ቡናውንና ቫኒላውን ጨምርና በደንብ አድርጌ አዋህደዋለሁ። ምንም አይነት ጓጓላ እንደማይኖርበት አድርጌ በደንብ አማስለዋለሁ። ኦቨኑን በ350 ዲግሪ ያሞኩት ነው። እንዲህ በደንብ ካዋሃድኩት በኋላ የምጋግርበትን እቃ ዙሪያውን በዘይት እቦርሸዋለሁ። ከዛም ሊጡን እሱ ላይ ገለብጥና አስተካክለዋለሁ። መታ ወይም ደግሞ ነቅነቅ አድርገን ውስጡ ያለው አየር እንዲወጣ እናደርጋለን። ከዛም በ350 ዲግሪ ከ30 እስከ 35 ደቂቃ ወይም ቀላ እስኪል እናበስለዋለን ማለት ነው። እንዲህ ቆንጆ ሆኖ በስሎልኛል። አውጥቼ እንዲቀዘቅዝ ቁጭ አረጋዋለሁ። እዚህ ጋር 1 ኩባያ ስኳር አለኝ። 1/3 ኩባያ ኔስካፌ ጨምርበትና በደንብ አደባልቀዋለሁ። ሌላ ቀዝቃዛ ውሃ፣ በጣም ቀዝቃዛ ውሃ ስለሚያስፈልገን በረዶ አድርጌ ውሃ አስቀምጫለሁ። ቀዝቃዛ ውሃ ውስጥ በረዶ ጨምሬበታለሁ በደንብ እንዲያቀዘቅዘው ማለት ነው። ውሃውን 160 ml ነው የምጠቀመው እና መጥለያ ተጠቅሜ በረዶውን እለየዋለሁ። ከዛም ውሃውን እንጨምርና በደንብ አድርገን እንመታዋለን። በዛ ያለ ያደረኩት ለኬኩ ብቻ ሳይሆን ካፑቺኖም ስለምሰራበት ነው። ለኬኩ ብቻ ከሆነ የምትጠቀሙት መጠኑን በግማሽ መቀነስ ትችላላችሁ። እና አሁን ይበቃዋል። ይሄው እንዲህ ቆንጆ ሆኖ ወጥቶልናል ማለት ነው። ኬኩም ቀዝቅዟል። አሁን ኬኩን እንገለብጠዋለን ወደ ሰሃን። እኩል ሳይዝ እንዲሆንልኝ የላዩን ቆርጬ አነሳዋለሁ። እንዲህ ዙሪያውን አስተካክልና ከዛ ያዘጋጀነውን የቡና ክሬም ከላይ ዙሪያውንም እንቀባዋለን ማለት ነው። ከፈለግን ደግሞ መሃሉንም ቆርጠን መሃል ላይም ማድረግ እንችላለን። እኔ ግን ከላይና ከጎን ብቻ ነው የማደርገው ማለት ነው።
እና ያለምንም ክሬም ያለምንም የወተት ዘር እንደዚህ ቆንጆ የሆነ የቡና ክሬም ማዘጋጀት እንችላለን ማለት ነው። በደንብ አርጌ ካስተካከልኩት በኋላ ከላይ የቸኮሌት ፓውደር እነሰንስበታለሁ ለመልኩ እንዲያምር ማለት ነው። ከዛም ለ2 ሰዓት የሚሆን ወይም ከዛ በላይ ፍሪጅ አስቀምጠዋለሁ። 2 ሰዓት ፍሪጅ ካስቀመጥኩት በኋላ ይሄው ይሄንን ይመስላል። አሁን ደግሞ ውስጡን ቆርሰን እናየዋለን። ይሄው ይሄንን ይመስላል። በጣም ነው የሚያምረው። በጣም ነው የሚጣፍጠው። ቆንጆ ኬክ ነው። ለቁርስ ለመክሰስ በጣም አሪፍ ነው። በተለይ ቡና የሚወድ ሰው በጣም እንደምትወዱት እርግጠኛ ነኝ። ሞክሩት። ለመስራትም ደግሞ በጣም ቀላል ነው እና ምንም ክሬም ሳንጠቀም ይሄን የመሰለ ቆንጆ ኬክ አዘጋጅተን መመገብ እንችላለን ማለት ነው በየቤታችን። እናንተ ሞክሩት፣ ትወዱታላችሁ። በሚተርፈን ደግሞ ቆንጆ የሆነ 2 አይነት ፍራፑቺኖ እናዘጋጃለን። 1 ወይም 2 ማንኪያ ብርጭቆ ውስጥ ካደረግን በኋላ የፈላ ወተት እንጨምርበትና በደንብ አድርገን እናደባልቀዋለን። ከዛም ቆንጆ የሆነ ፍራፑቺኖ ይሆንልናል ማለት ነው። ሌላው ደግሞ ቀዝቃዛ ፍራፑቺኖ ነው የምናዘጋጀው። በረዶና ቀዝቃዛ ወተት ያስፈልገናል። እዚህ ላይም 2 ማንኪያ ወይም 3 ማንኪያ የሚሆን ጨምሬበታለሁ፣ ወይም ምን ያህል ወፍራም እንዲሆን እንደምንፈልግ ማለት ነው። ከዛም በረዶ እናደርግበታለን። ከዛም ከላይ ቀዝቃዛ ወተት ጨምርና በደንብ አድርጌ ያዋህደዋለሁ እና እንደዚህ ቀዝቃዛም የሞቀን ፍራፑቺኖ በቤታችን በቀላሉ ማዘጋጀት እንችላለን ማለት ነው። በጣም ነው የሚጣፍጠው። ለመስራትም ቀላል ነው። እናንተም እንደምትወዱት ተስፋ አደርጋለሁ። ሞክሩትና አስተያየታችሁን ጻፉልኝ። ለቻናሌ አዲስ የሆናችሁም ሰብስክራይብ በማድረግ እና የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ አመሰግናለሁ። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩን።